ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ለየት ባለ ስራ ነው የመጣሁት። ምንድን ነው ከዚህ በፊት በውስጥ በጠየቃችሁ መሰረት ለዩቱባችን እንዴት ነው ቻናል ባነር መስራት የምንችለው ብላችሁ ጠይቃችሁ ነበር። እንዴት መስራት እንደምችሉ ዛሬ ያሳያችኋለሁ። ቀጥታ ክሮም ላይ እንገባለን። ክሮም ላይ እንገባና ምንድን ነው የምታደርጉት? www.canva.com ብላችሁ ትጽፋላችሁ። ከዛ በኋላ ሰርች ታረጋላችሁ። እሺ፣ እንደዚህ። ከዛ እዚህ ጋር ስልካችሁን ዴስክቶፕ ካላደረጋችሁ ዴስክቶፕ ሳይት ታረጋላችሁ። እኔ ዴስክቶፕ አድርገዋለሁ። ልክ እንደዚህ ዴስክቶፕ ሳይት ታደርጉታላችሁ። ከዛ ምንድነው የምታደርጉት እዚህ ጋር ሳይን አፕ እናንተ ታደርጋላችሁ። ሳይን አፕ ይኸው እዚህ ጋር ሳይን አፕ የሚለውን ትነኩታላችሁ። ሳይን አፕ የምታደርጉት በጎግል ነው ወይንስ በፌስቡክ ነው ምናምን ብሎ ያመጣላችኋል። እኔ አሁን በጎግል እገባለሁ። ከዛ በኋላ ባለኝ አካውንት አሁን እዚህ ጋር እገባለሁ። አሁን ለምሳሌ አንደኛውን አካውንቴን እመርጣለሁ። ያው አሁን እንደምታዩት ገብቻለሁ፣ ከፍቶልኛል። እሺ፣ ከዛ ምንድነው የምታደርጉት እዚህ ጋር ፎር ዩ ፕሬዘንቴሽን ሶሻል ሚዲያ ቪዲዮ የሚል አለ። እናንተ ምንድነው የምታደርጉት እንደዚህ አሁን ዙም አድርጌ የማሳያችሁ ለእናንተ ሶሻል ሚዲያ የሚለውን እዚህ ጋር እሷን ክሊክ ታደርጋላችሁ፣ ሶሻል ሚዲያ። ከዛ በኋላ ሶሻል ሚዲያን ከነካችሁ በኋላ እኛ አሁን ምንድነው መስራት የፈለግነው ቻናል ባነር ስኖረ ቻናል ባነር የሚለውን እዚህ ጋር እንፈልጋለን። እንደዚህ እያደረግን ቻናል ባነር የሚለውን እንፈልጋለን። ይኸው እዚህ ጋር አገኘ ነው ዩቲዩብ ቻናል አርት የሚለውን እሱን አንድ ጊዜ ክሊክ እናደርጋለን። ይኸው እንደምታዩት እየከፈተ ነው። አሁን ክሊክ አድርጌዋለሁ። ከዛ እንደዚህ ስታደርጉ ብዙ አማራጮች ይመጡላችኋል፣ ብዙ የተለያዩ ይመጡላችኋል። እናንተ ከፈለጋችሁ ምንድን ነው የምታደርጉት በቀላሉ እዚህ ጋር ሰርች ጋር ትገቡና አሁን ለምሳሌ እናንተ ሚውዚክ ነው ስፖርት ነው ወይ የምትሰሩት? ለምሳሌ ስፖርት የምትሰሩ ከሆነ ስለ ስፖርት ስፖርት ብላችሁ ትጽፉና ሰርች ታደርጋላችሁ። አሁን እንደዚህ ስለ ስፖርት ከሆነ እንደዚህ ይመጣላችኋል። እና ሌላው ደግሞ እዚህ ጋር ማወቅ ያለባችሁ እዚህ ጋር ይኸውላችኋን ዙም አድርጌ የማሳያችሁ እዚህ ጋር ማለት ነው ዙም አድርጌ የማሳያችሁ የፕሮ ሚል ይታያችኋል። እንደዚህ አይነት ፕሮ በቢጫ ወይም በእንትን ሲመጣላችሁ ማለት ነው። እዚህ ጋር ፕሮ ከሆነ ይከፈልበታል፣ ፍሪ የሆነ ደግሞ ፕሮ ሚል የለውም። እሱን ነገር ትመርጣላችሁ። ፕሮ ከሆነም በክፍያ ነው መስራት አይችልላችሁም። እሺ፣ ከዛ ደግሞ ስለ ሚውዚክ ከሆነ ሚውዚክ ትሉና አሁንም ትጽፉና ሰርች ባሩ ስለ ሚውዚክ እንደዚህ ትጽፋላችሁ። እንደዚህ ስትጽፉ ያመጣላችኋል ስለ ሚውዚክ ከሆነ። ከዛ ደግሞ ሌላ ቢዩቲ የምትሰሩ ከሆነ ደግሞ እንደዚህ ስትሉ ይመጣላችኋል። አሁን እንደዚህ ስትሉት ያው ቢዩቲ የተለያዩ አይነት ናቸው። ግን እዚህ ጋር ቅድም እንደነገርኳችሁ ፕሮ የሚል ከሆነ በክፍያ ነው። ፍሪ ግን የሆነ ፕሮ የለውም፣ ፕሮ የተጻፈ ጽሁፍ የለውም። እንደዚህ ብዙ አይነት አማራጮች አሉ። አሁን እንደዚህ እያደረጋችሁ እናንተ ፕሮ ፍሪ የሆነውን ፈልጋችሁ ትመርጣላችሁ። ፍሪ የሆነውን ፈልጋችሁ ከዚህ ውስጥ ትመርጣላችሁ። እንደዚህ እያደረጋችሁ የተለያዩ አሉ እዚህ ውስጥ። እንደዚህ ብዙ አማራጮች አሉ። አሁን ለምሳሌ እኔ እዚህ ውስጥ የሰራሁበት ለእኔ ማለት ነው፣ እዚሁ ጋር አሁን እኔ የሰራሁበት ቻናል አርት ላሳያችሁ። ይኸው አሁን ይሄኛው እኔ የሰራሁበት ነው። ይህንን ክሊክ አደረግኩት፣ ይህ ለራሴ የሰራሁበት ነው። ይህንን ማለት ነው። አሁን ይህን ምን ታደርጉታላችሁ? አሁን እዚህ ጋር አሁን ጽሑፉን መቀየር አለብን፣ ፎቶ መቀየር አለብን። ይህንን እንደዚህ እያደረግን እዚህ ጋር አሁን ጽሁፉን እንደልተዋለን። ሌላ ይህን እንደልተን በራሳችን ጽሁፍ እናስገባለን።
እዚህ ጋር አሁን እሺ፣ እዚህ ጋር ካፒታል አድርገውና እንደዚህ አሁን የኔ ጽሑፍ አስገብቼ ላሳያችሁ። ይኸው እንደዚህ ሆነ። ይህንን አሁን ሳይዝ ከፈለጋችሁ ማሳደግ ትችላላችሁ፣ እናንተ እንደተመቻ። እዚህ ጋር ፎንቱን ለማሳደግ ከሆነ ያው እዚህ ጋር ፎንት የሚላል እዚህ ጋር ማለት ነው። አሁን ሳይዝ ፎንት ሳይዝ የሚላለ ታች ጋር እዚህ ጋር ፎንት ሳይዙ ማሳደግ ያው እንደዚህ ያድጋል። ከፈለጋችሁ እንደዚህ በእንደዚህ ማድረግ ትችላላችሁ፣ እንደዚህ እያደረጋችሁ ከዛ ታች ጋም ደግሞ ሌላ ጽሑፍ አለ። እዚህ ጋር ደግሞ ያለችውን በሌላ ለምሳሌ በአማርኛ ልጻፈውና ይህ እንደዚህ ብዬ የጻፍኩት ይህንንም ሳይዙን ላሳድገው። በእንደዚህ ያሳደግኩት ይህ እንደዚህ አድርጌ ያሳድገዋለሁ ሳይዙን። ከዛ ደግሞ ምንድን ነው የምናደርገው? ይህንን እንደዚህ ካደረግኩ በኋላ ይህንን ከፈለግን እዚህ ጋር አሁን ምንድን ነው የምናደርገው? ቦልድ አሁን ይህንን ማለት ነው። እዚህ ጋር ከለር ማለት ነው። ከለር መቀየር ብትፈልጉ አሁን ጥቁር ባደርገው ይኸው እንደዚህ ይቀየራል። ይሄም እንደዛው። ይሄኛውም መቀየር ብትፈልጉ እዚህ ጋር ልክ አሁን እንዳሳየኋችሁ እዚህ ጋር ይኸው ይህንንም ጥቁር ይኸው እንደዚህ ያደረግኩት። ከዛ ደግሞ ሌላ ምንድን ነው እሺ፣ ይህን እንደዚህ ያደርጋልና ያው እንደዚህ ቀይሮልናል። ከለር ምናምን ቀይረን ጨርሰናል። ከዛ ምንድን ነው የሚቀረን? ፎቶ ፎቶ ላይ ክሊክ እናደርጋለን። ፎቶ ላይ ክሊክ እናደርግና ከዛ እዚህ ጋር የፕላስ ምልክት ማለት ነው የፕላስ ምልክት ትጫናላችሁ። የፕላስ ምልክት ስትጫኑ እዚህ ጋር አፕሎድ የሚል ይመጣላችኋል። ከስር በኩል አፕሎድ አፕሎድ። ከዛ ያዘጋጃችሁት ኢሜጅ ካለ እዚህ ትገቡና አፕሎድ ሚዲያ ትነካላችሁ። ከዛ ከፋይላችሁ ታመጣላችሁ። ከፋይላችሁ የፈለጋችሁትን አንድ ፎቶ ታመጣላችሁ። ምስ ይህንን አመጣው። እሺ ፎቶ አመጣ። ያው እንደምታዩት ፎቶ ገብቶልኛል። እናንተ በምትፈልጉት እዚህ ጋር ትንሽ እንደዚህ ማስተካከል፣ ግን ያውን አሪፍ ነው የገባልኝ ፎቶ በሚገባ ገብቶልናል። አሁን ፎቶ ገብቶልናል። እዚህ ጋር የስሜን አስገብቻለሁ፣ የቻናሌን ስም አስገብቻለሁ፣ ፎቶ አስገብቻለሁ። እናንተ በዚህ መልኩ ማለት ነው እንደዚህ አድርጋችሁ ማስገባት ትችላላችሁ። እዚህ ጋር ደግሞ ከለር መቀየር የምትፈልጉ ከሆነ እዚህ ጋር ከለር ምናምን ነገር መቀየር ትችላላችሁ፣ ከታች ጋር ማለት ነው። ከዛ አሁን ይሄ የሰራችሁትን ቻናል ባነር ሴቭ ማድረግ ስትፈልጉ እዚህ ጋር ከላይ ዳውንሎድ የሚል ይታያችኋል። ዳውንሎድ የሚል እሱን አንድ ጊዜ ክሊክ ታረጋላችሁ። ዳውንሎድ የሚለውን ክሊክ ታረጋላችሁ። ዳውንሎድ የሚለውን ከዛ እንደዚህ ይመጣላችኋል እና ሌላ ነገር ምንም አትነኩም። ከዛ እዚህ ጋር ዳውንሎድ መልሳችሁ
ዳውንሎድ ታደርጉታላችሁ። ያው ዳውንሎድ አድርጎልናል። እዚህ ጋርም ከፍተን ማየት እንችላለን፣ ወይም ደግሞ ጋለራችን ላይም ገብተን ማየት እንችላለን። ጋለራችን ላይ ገብተን ብናይ ይኸው በእንደዚህ መልኩ ቻናል ባነራችሁን ይኸው እንደዚህ ትሰራላችሁ። እናንተ የፈለጋችሁትን እኔ አሁን ይሄ እኔ ለራሴ የሰራሁትን አይነት ነው ያሳየኋችሁ። እናንተ በፈለጋችሁት ቅድም እንዳልኳችሁ እዛ ላይ ሰርች ላይ ገብታችሁ ስለ ምግብ የምትሰሩ ከሆነ ስለ ምግብ፣ ስለ ስፖርት የምትሰሩ ከሆነ ስለ ስፖርት፣ ሚውዚክ የምትሰሩ ከሆነ እንደዚህ አድርጋችሁ ለቻናላችሁ ማለት ነው ቻናል ባነር ትሰራላችሁ በእንደዚህ መልኩ። ቪዲዮውን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።